ስሜ ፀሐይ ይባላል። የመጣሁት ከሱሉልታ ነው። እግዚአብሔር ለኔ ያደረገልኝን ባጭሩ ለመናገር፣ የእግዚአብሔር ስራው ብዙ ነው። በርግጥ ጥቅምት ወር እዚህ መጥቼ ነበር፣ እናቴ ታማ ማለት ነው። እንግዲህ የራሴንም ሸክም ይዤ መጥቻለሁ። እዚህ እየተጸለየ እንዳለ እግዚአብሔር ሰው እንደገባ ቤት የታመመ ሰው ካላችሁ ይፈወሳል ሲል አሜን አልኩኝ። ከዛም ቀጥሎ እየጸለየ እንዳለ መንፈሶች መውደቅ ሲጀምሩ እኔም ያው መንፈሱ እዚህ ወደቀ ማለት ነው። ከዛን መንፈሱ ወጣ። ሊቀቃቸው ነው። አሁን እልልታ፣ ጭብጨባ ለጌታ ክብር። በመጀመሪያ ግን የእግዚአብሔርን ሰው በህልሜ አይቼ ነው የመጣሁት። በነገራችን ላይ በህልሜ እግሬን ሲፈውሰኝ አይቼ ነው የመጣሁኝ እዚህ ማለት ነው፣ በቻና ላይቼው። ከዛን እዛ ነው ምድነው ብዬ መጣሁኝ። የእግሬ መፈወስ በኋላ በምነግራችሁ ነገር ነው እግዚአብሔር ስራውን የሰራው እና መንፈሱ ወደቀ። ከዛን የእግዚአብሔር ሰው ቅባትም ቀባኝ እዚህ ማለት ነው። ይሁን እኔን እስቲ ያዛት። እልልታ፣ ጭብጨባ ለኢየሱስ ክብር። ከዛ ከሄድኩ በኋላ እዚህ ወደ መናኸሪያ እየሄድኩኝ ለእህቴ ደወልኩላት። ስደውልላት እናቴ እንዴት ናት ስላት፣ ኧረ እሷ ድና ቁጭ ብላ እየተጫወተች ነው፣ ከሰው ጋር እያወራች ነው አለችኝ። እግዚአብሔርን አመስግኑልኝ። ከዛ በኋላ በቃ በህይወቴ ላይ ለውጥ እየመጣ መጣ። እንዴት ነው እግሬ የተፈወሰበት ምክንያት? እቤት አያስቀምጠኝም፣ ያንቀዋልለኛል። በቃ የጋገርኩትን እቤት መብላት እስኪያቅተኝ ሻክቶ እስከምደፋው ማለት ነው። እንደ ህፃን ልጅ ነው የሚያደርገኝ፣ በጎዳና ያንቀሸቅሸኛል። በቃ በዚህ እድሜ የሚታይብኝ ነገር በቃ የሆነ የሚያስጠላ ነገር ነው። እቤት መቀመጥ አልፈልግም። ጎዳና ለጎዳና ነው፣ አስፓልት ላይ በቃ በቃ 3-4 ጊዜ ሰው የሚያይኝ ጊዜ አለ። ብዙ ነገር በቃ ከዛ ባሻገር ግን የምነግራችሁ ነገር ቢሆን በህይወቴ ከ20 ዓመት በላይ የዝሙትን መንፈስ በልጅነት ያለማመደኝ ክፉ ከዛ ጊዜ ጀምሮ ነው የተሰበረው። ትዳርም ይዤ ነበረ። ሰው ትዳር ይዞ ያው እንደምታውቁት ተፈጥሯዊ የሆነ ከባል የሚገኝ እርካታ አለ፣ ግን እሱን አላውቅም። የማውቀው ከዛ ከአጋንንቱ ነው። እኔ ምን አረክባል? የኔ ነው ሚስቴ። ሚስት ናት? ሚስቴ አግብታታል። ሚስቴ ፈረሴ ናት። እና የተለያየ ቸርች ሄጃለሁ። መንፈሱ ይጮኋል፣ ይጥላል፣ ወጣው ይላል፣ ግን አልሄደም። እዚህ ቤት ላይ ትልቅ ክብር አሳይቷል፣ በተለይ በእኔ ህይወት ከ20 ዓመት በላይ ከዛም በላይ ነው። ለምን ገና ህፃን ሆኜ ነው ያለማመደኝ። እስኪ ቆይ ብዬ ቆየሁኝ፣ አየሁ ከዚህ ቤት ወጣው ይላል፣ ተመልሶ ይመጣል። እና ቆይ እስኪ ብዬ ስቆይ አሁንም ሳይ ምንም ነገር የለም። ያ ነገር እቤትም መቀመጥ ጀመርኩኝ። የእግሬ ፈውስ እዛ በቃ የእግሬን ፈውስ እዛ ጊዜ ነው ያየሁት። ምንድን ነው የሚይዝሽ ሰውነትሽን? ይሄ ጀርባሽን፣ እግርሽን? ሰውነትሽ ጤና የለሽም። ይሄ መንፈስ ነው ከላይሽ ላይ እግዚአብሔር አምላክ ነቅሎታል። እና እሷን ነው የምልከው። እናቴ ቤት እንኳን ሄጄ እናቴን ለመጎብኘት እስከሚያስጠላኝ ድረስ ማለት ነው ቤቴ ነው የምቀመጠው። እሰራለሁ፣ እግዚአብሔር ይመስገን፣ ባለኝ የስራ አቅም በረከት አግኝቻለሁ፣ ተረጋግቻለሁ። በፊት መንደርተኛ ነበርኩኝ፣ ከሴቶች ጋር ተሰብስቤ ወሬ ማውራት፣ መጠጣት፣ ብዙ ነገር። እኔ ዛሬ ክብሩን ያዋረደልኝ ጌታ፣ ከሰማይ ከጸባዖት የወረደ ጌታ ክብሩን ጥሎ እኔ ክብሬን የምፈልግበት ምክንያት የለም። እዚህ ቦታ ላይ ትድኑ ዘንድ ነው ይህንን የምናገረው እና ብዙ ማለት ነው። ከዛ ትዳሬን ማስፈታኝ በቃ እርካታ የለም። ከባሌ ጋር ተኝቼ መጥቶ ያንቀኛል፣ ይገናኘኛል። በቃ ከባሌ ተለያየሁኝ፣ ወደ 8 ዓመት ሊሆነኝ ነው። ከዛ በኋላ ግን በህይወቴ ብዙ ሰው ያመጣል። በርኩሰት ከጣሌ በኋላ ወይ ሰዎቹ ይጣሉኛል ወይኔ ጠላችኋለሁ። እና ከዚህ ሁሉ ስራት ነው የተፈታሁት። እግዚአብሔርን ደግማችሁ አመስግኑልኝ። ክብር ለጌታ ይሁን። የእህታችን ድንቅ ምስክርነት ነው። እስቲ ጌታን ደግማችሁ ባርኩ። እስቲ ክብር ለጌታ ይሁን።
እህታችን ያለችው እንደማንኛውም ሰው ትዳር ነበረኝ ከልጅነቴ ጀምሮ ለሊት ለሊት የሚተናነቀኝ አለ ካገባሁም በኋላ እንዲሁ ከባሌ ጋር ምንም ነገር ሰላም ሳይኖረኝ ከመንፈሱ ነበር እርካታን ማገኘው ነው የምትለው ከባድ ነው ወገኖቼ ይሄ ከባድ ነው እንደዛም ሆነ ከትዳሯ ተለያየች ያ ማለፈ ሜዳ ለሜዳ ነበር የምትዞረው ኃጢያትን ህይወት ነበር የምታደርገው ቤቷ አትቀመጥም ለልጅሽን እንኳን ለማሳደግ አልቻልሽም አይደል አዎ ልጄንም ራሱ ቤተሰቦቼ ጋር አስቀምጣለሁ እህቶቼ መጥቷል ያቃሉ መዞር ነው በቃ ጓደኞቼም አሉኝ ዞራለሁ አልቀመጥም በቃ የመንደርተኝነት በቃ ሀሜት ምናምን ጌታን ከተቀበልኩኝ አሁን ወደ 2 አመት እየሄድኩኝ ነው በእውነት ነው እዚህ ቤት መጥቼ የእግዚአብሔር ሰው ከቀባይ በኋላ ነው ነገሮች ሁሉ ተቋረጡ መንፈሱም ቆጣ በኋላ ቀስ በቀስ ነው ስራው እየተሰራ የሄደው ማለት ነው አሁን ለሊት ላይ ሰላም ነሽ እግዚአብሔር ይመስገን አረ የለም በቃ እኔ እንድምን ውስጥ ነበርኩ የዙረቱ ራሱ ማለት ነው በጣም ክብር ማጣት እኮ ነው እኔ ከማንም ምንም ሳልፈልግ ግን ቤት የሰርቼ መስራት ሳልችል ስም የሚወጣልኝ የሰው ትዳር ታፋቻልሽ እስከመባል ድረስ ደርሼ በእውነት ነው እኔ እግዚአብሔር ስራን ለመመስከር ነው እንጂ ስለ ራሴ ታሪክም ለማውራት አይደለም ስራውን የሰራው እግዚአብሔር ነው ክብሩ ይሁን ክብር ለጌታ ይሁን ዛሬ ለዘመናት ያስጨነቀሽን እግዚአብሔር ወክቶት አንቺን ደግሞ ይሄ ካልሽው ከጭንቀት ከነገሮች ሁሉ ተገላግለሻል ክብር ለጌታ ይሁን አሜን አሁን ደግሞ ህይወትሽ ለሌሎች ምስክር ይሆናል አሜን አሜን ለአካባቢሽ ላለ ሁሉ ምስክር ይሆናል አሜን ከዛ ህይወት አሁን ርቀሻልና ለብዙዎች ምስክር ትሆኛለሽ አሜን ክብር ለእግዚአብሔር ይሁን አሜን ቃል አወጣለሁ ዛሬ አሜን ያስጨነቃችሁን ዘመናትን ተከትሎ ቤታችሁን ሰላማችሁን የበተነውን ዛሬ ትበትኑታላችሁ ዛሬ በከህይወታችሁ ላይ ተበትኖ ይነቀላል አሜን እጃችሁን ዘርጉና እህታችንን እንባርካት አሜን ዘመንሽ የተባረከ ይሁን አሜን ምስክርነቶችሽ ይጨምራሉ አሜን ጨለማን ከእንግዲህ በኋላ ትበቀዩዋለሽ አሜን ቤትሽ ትዳርሽ ልጅሽ ሁሉንተናችሁ ሰላም ትሆናላችሁ አሜን በኢየሱስ ስም ባረክንሽ አሜን ክብር ለእግዚአብሔር ይሁን አሜን አሜን ምን አረካትሷል? ያላረኩት አታየቆኝም እንዴ? ምን አርጋል እስቲ? ጨርስኳት። ጨርስካት? እስቲ ህይወቷን እንዴት እንዳረከው ንገረኝ እስቲ። ምን አረክባል? የኔ ነው። ሚስቴ። ሚስቴ ናት? ሚስቴ። አክብታታል። ሚስቴ ፈረሴ ናት። ፈረሴ ናት? ስም ማን ነው ግን? ስም? ወሰንገላ አዳልሞቲ። አዳልሞቲ። ተቋራባ ቡሌ። ተቋራባ ቡሌ። ወሰንገላ። እሺ። ትግም ወይ ቆይ ስማ መስተፋቅር ስማ እላይ ላይ ተቀምጠህ እንዴት ነው የምትጋልባት አሳየኝ እስቲ ልቀቀው ያሳየኝ እስኪ እስኪ እንዴት ነው የምታረጋት አሳየኝ እስቲ ኦኬ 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 ተነሱ አሁን ሁለታችሁም ተነሱ ተነስቁም ሁለታችሁም ልቀቃቸው እና አሁን እልልታ ጭብጨባ ለጌታ ክብር ኢየሱስ ክርስቶስ ማን ነው? አንድ ሰው ጮሆ ማን ነው? ተናገሩ አሜን በሉና እነኚህ ጣራቶቻችሁ ዛሬ ተደፍተው ከሆነ ይሄ መርገም የተሰበረበትን ጨው ላይ ላይ ስረጭ ዛሬ ምስክርነት ወዲያው እጅ ላይ ይገባል አሜን ትለኝ አረ ጮሁና አሜን ተነሺ እቴ ተነሺ አንሻት ተነሺ ከየት አገር መጣሽ እቴ ወደዚህ ዙሪ አይዞሽ ስምሽ ማን ነው? ፀሐይ። እስቲ እኔ አይዞሽ ተጭበረበረባት። ፀሐይ ከየት አገር መጣሽ? ከሱሉልታ። ከሱሉልታ? ምንድነው የሚይዝሽ ሰውነትሽን ይሄ ጀርባሽን እግርሽን? ጤና የለሽም። ሰውነትሽ? ጤና የለሽም። ይሄ መንፈስ ነው ከላይሽ ላይ እግዚአብሔር አምላክ ነቅሎታል ተያዙ ሁለታችሁም። ይሁን እኔን እስቲ ያዛት እልልታ ጭብጨባ ለኢየሱስ ክብር የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ
እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።